በቤተሰብና በማህበረሰብ ተቀባይነት እንዳጡ በመፍራት በተለምዶ ክብር ያላቸውና ስም የሚያስጠሩት የትምህርት ምርጫዎች እናሳድዳለን። ነገር ግን ያለን አምራዊ ችሎታ ከምንገምተው በላይ እንደሚያድግና እንደሚሻሻል ብናምን ምን ያህል ህይወታችን እንደሚቃና ማየት የምንችለው እውነታ ነው። በእድገት ተኮር አስተሳሰብ መሰረት የሚመራ ሰው ትምህርትና እውቀትን በሙሉ ጥግ ማሳካት ይቻለዋል። ይህን ቪዲዮ አንድ 10ኛ ክፍል ተማሪ ወይንም ከስራ ቃለ መጠይቅ የተመለሰ ወይም የተመለሰች ስራ ፈላጊ ሊመለከቱት ይችላሉ። ይህም ሆነ ያ አድጋለሁ፣ እሻሻላለሁ ብሎ ማመን ትልቅ ዋጋ አለው። የውድቀት ጊዜያችንን ራሳችንና ማንነታችንን የምንፈትሽበት ነጥቦች አድርገን ማየት በጣም ጠቃሚ ነው። ውስን ነኝና ባለኝ ችሎታ ብቻ ገደባለሁ ብሎ የሚሰበከው ትርክት ከልጅነታችን ጀምሮ ቢኖርም አንድ ነገር ግን ያስተውሉ። አሁን ካለንበት የህይወት ደረጃ ወደምንመኘው ለመድረስ አምራዊ ችሎታችንን ስንኮተኩተውና ስንንከባከበው ምን ያህል እንደሚመነጠቅና እንደሚያግዘን መመልከት ብቻ። የዚህን ሳንቲም ሌላኛውን ገጽታ ደግሞ ስናይ እድገት ተኮር አስተሳሰብን እናገኛለን። ሌሪ ከህክምና ትምህርቱ ጎን ለጎን የኮምፒውተር ክላሶች ሲወስድ የዚህን አስተሳሰብ ዋና ማድረግ ለማወቅ ቻለ። በህይወት ውስጥ የሚያጋጥሙን ውድቀቶች የተፈጥሯዊ ችሎታችን ውስንነት የሚያመላክቱ ሳይሆኑ ምን ላይ ራሳችንን ማሻሻል እንደምንችል የሚያሳዩን አጋጣሚዎች ናቸው። ከዚህም በተጨማሪ ሌሪ የህክምና ትምህርት ውስጥ የገባው ለራሱ ሳይሆን ቤተሰብና ማህበረሰብ ባደረሰበት የስነ ልቦና ግፊት እንደመሆኑ መጠን በህይወት ውስጥ ያለውን ፍላጎት ለማግኘት ሌላ መንገዶች መረጠ። ለብዙ ጊዜያት ወርዶ ተዋርዶ በመጣ የትምህርት አሰራር ውስጥ ራሱን ከማስጨነቅ ረጋ ብሎ የሚያዋጣውንና የሚወደውን ለማሰስም መረጠ። የዛኔ በወሰነው ውሳኔና በነበረው ያስተሳሰብ ለውጥ ምክንያት ዛሬ በቴክኖሎጂ ዓለም ውስጥ ትልቅ አሻራ ካሳረፉ ሰዎች መካከል አንዱ ሊሆን ችሏል። ሌሪ ኤሊሰን ጤና ኮሌጅ ለመተው በወሰነበት ጊዜ የተገለጠለት እውነት ታላቁ ብሪቴን ውስጥ ያደገው ታዋቂ ገጣሚ ለሚን ሲሳይ በ15 ዓመቱ ታይቶታል። ሌሪን የተከበረና የሚፈራውን የህክምና ትምህርት እንዲማር የገፋፋው ትርክት ለሚንን ደግሞ ዩኒቨርሲቲ ለመግባት ያለውን ህልም እንዲረሳ ሰብኮታል። ለሚን በዛ ፍላድሜው እንደዚህ የተባለውና እሱን ከሌሪ የለየው በህፃናት ማሰደጊያ ውስጥ ያለና ወላጅ አልባ በመሆኑ ነበረ። ውስናዊ አስተሳሰብ ከፍተኛ ወይም ዝቅተኛ አእምሮዊ ችሎታ ያለው ያላት ብሎ ሲለይ የመድሎ ባህሪ ይበዛበታል። በድህነትና በችግር ውስጥ የተዘፈቁትን የማህበረሰብ አካላት ውስን፣ መቼም የማይሳካላቸው፣ ሰነፍ በማለት ይለያቸዋል። ለሚን ሲሳይ እነዚህንና የመሳሰሉ አስተሳሰብ መርሆችን ባለው አቅም በሙሉ እየተናነቀ ነው ያደገው። ደረጃ ትምህርቱ እንዳጠናቀቀ ትምህርት ቤት ላለመመለስ ወሰነ። በማህበረሰቡ የሚታይበት እይታ መጥፎ ቢሆንም ራሱን ግን በተቀመጡለት ገደባዊ መለኪያዎች እንደማይወስን አመነ። ይህ ሁሉ ደግሞ እየተፈጠረ ሳለ ለሚን በ12 ዓመቱ ጀምሮ ገጣሚ መሆን እንደሚፈልግ ጠንቅቆ ያውቅ ነበረ። ህይወቱ ውስጥ ስኬቱን ያገኘው በራስ በመተማመንና ሁሌም ራሱን ለማሻሻልና ማደግ እንደሚችል እየተማረ ስለመጣ ነው። ሌሎች እንዳደረጉት ቀለሜ እንደሆነ፣ ጥሩ ማርክ እንደሚያገኝ ማሳየት እንዳለበት አልተሰማውም። ማህበረሰቡ ትሆናለህና ትደርሳለህ ካለበት ቦታ የበለጠ ሆኖ መገኘትን በመሻት ያጋጠሙትን ችግሮች በሙሉ አእምሮዊም ይሁን ሌሎች ችሎታዎችን የሚፈትኑ እንቅፋቶችን ሲመጡበት ሁሉንም ማድረግና መመንደግ እንደሚችልባቸው ጊዜያት አድርጎ ወስዷቸዋል። እድገት ተኮር አስተሳሰብ በሚይዙት መርሆች መሰረት ሌሪና ለሚን የሚኮሩበትና የፈለጉትን የህይወት ማማ ላይ ለመድረስ ፍጹም የተለያዩ መንገዶችን ወስደዋል። አሁንም ውስንነት የሚያስተምሩ አስተሳሰብ ከጎናቸው የለም ማለት ግን አይደለም። ነገር ግን ሁለቱም አስተሳሰቦች የሚያስተምሯቸውን በማስተዋል በተፈጥሮ ግሩም አእምሯዊ ችሎታ እንዳላቸው ያምናሉ። ከዛም የበለጠ መሆን እንደሚችሉ አርአያም ይሆናሉ። ተመልካቾቻችን ለዛሬ ያለን ፕሮግራም ይህን ይመስል ነበር። ቻናላችንን ሰብስክራይብ በማድረግ ወደፊት የሚመጡ አስተማሪና አዝናኝ ቪዲዮዎችን ይጠብቁ።